የማህፀን በር ወይም ደግሞ ሰርቬክስ የሚባለው ማለት ነው። እነዚህ ከ200 እስከ 500 ሚሊዮን ስፐርሞች ሪሊዝ የሆነችው እንቁላል የምትረጨው ኬሚካል አለ። ልክ የኬሚካል እንደ ሽቶ ስፐርሞችን ምን ያደርጋቸዋል? አትራክት ያደርጋቸዋል ማለት ስፐርም ፕላስ ኤግ እኩል ነው ዛይጎት ይባላል። ዛይጎት ማለት ሲንግል ሴል ኤምብሪዮ ማለት ነው። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ እርግዝና እንዴት እንደሚፈጠርና የመጀመሪያው ሳምንት የእርግዝና ታይም ላይ ምን ይካሄዳል የሚለውን ዊክ ዋን ኤምብሪዮሎጂ ከፈርቲላይዜሽን ጽንስ ከየትና እንዴት ይፈጠራል ከሚለው ጀምረን እስከ ኢምፕላንቴሽን ማህፀን ላይ ሄዶ እንዴት ይጠበቃል የሚለውን እናየው ይሆናል። ስለዚህ እያንዳንዱን የመጀመሪያው ሳምንት ላይ ያለውን የኤምብሪዮኒክ ፔሪድ ፕሮግረስ ምን ይመስላል የሚለውን እናያለን ማለት ነው። ወደዛ ከመሄዳችን በፊት መጀመሪያ አናቶሚውን ወይም ደግሞ ተፈጥሯዊ ቅርጾችን አይተን እናልፋለን። ይሄ እንደምታዩት የሴቶች የኢንተርናል ሪፕሮዳክቲቭ ኦርጋንስ ወይም የውስጠኛው የመራቢያ አካል ክፍሎች ናቸው። ማህፀን ነው እንደምታውቁት። ይሄ ዩትረስ እዚህ ጋር አለ። ኤንድ ዘን ቫጂና ከታች አለ። ቫጂና ማህፀንንና ቫጂናን የሚያገናኘው እዚህ መሀል ላይ ያለው ፓርት ደግሞ የማህፀን በር ወይም ደግሞ ሰርቬክስ የሚባለው ማለት ነው። ሰርቬክስ ስለዚህ ቫጃይና ላይ ሰርቬክስ ዩትረስ ኤንድ ዘን በግራና በቀኝ የሚገኘው እንቁላልን የሚይዘው የሴቶች በግራና በቀኝ ያለው ፓርት እንቁልጤ ወይም ኦቫሪ የሚባለው ፓርት አለ። ኦቫሪ ሜጀር ኦርጋን ነው። ዘን ማህፀንን ከኦቫሪ ጋር የሚያገናኘው ቱቦ በግራና በቀኝ ያለው የማህፀን ቱቦ የሚባለው ዩትራይን ቲዩብ ኦር ፋሎፒያን ቲዩብ ይባላል ማለት ነው። እነዚህ ኦርጋኖች አሉ ማለት ነው። ወደ ዛሬ ወደ ፈርቲላይዜሽን ወይም ደግሞ ስለ ጽንስ መፈጠር ስለ እርግዝና ስንመጣ እንግዲህ ፈርቲላይዜሽን ማለት ዘ ዩኒየን ኦፍ ኤግ ኤንድ ስፐርም ነው፣ ሲምፕል ዴፊኒሽኑ ማለት ነው። እንቁላልና ስፐርም የወንድ የዘር ፍሬና የሴት ልጅ እንቁላል ሲገናኙ ጽንስ ተፈጠረ ወይም ደግሞ ፈርቲላይዜሽን ይባላል ማለት ነው። ሶ ወደዛ ስንሄድ እንግዲህ መጀመሪያ እንቁላልና ስፐርም በየትና እንዴት ፕሮሰስ እንደሚሆኑ ባጭሩ ለማየት እንሞክራለን። እንግዲህ ኦቫሪ ውስጥ ወይም ደግሞ እንቁልጤ የሚባለው ፓርት ውስጥ ላይ ነው የሴት ልጅ እንቁላል የሚኖረው የሚያድገውና ማቹር የሚሆነው ማለት ነው። በየወሩ ከሴቶች እንቁልጤ በግራና በቀኝ ማለት ነው በእያንዳንዱ ከ10 እስከ 15 ትናንሽ ሰምታይምስ እስከ 20 ማለት ነው እስከ 20 ትናንሽ እንቁላሎች ምን ማድረግ ይጀምራሉ? ማደግ ይጀምራሉ ማለት ነው። እነዚህ ፕሪሞርዲያል ፎሊክልስ የሚባሉት ማለት ነው። ሶ እነዚህ ከ10 እስከ 15 ወይም እስከ 20 ያሉ እንቁላሎች እድገታቸውን ይጀምራሉ። ዘን እያደጉ የሚሄዱት የተወሰኑት ናቸው። ምክንያቱም ሁሉም እኩል አያድጉም። ፈጥነው ቀድሞ የሚያድጉት ያድጋሉ፣ ሳይዛቸው እየጨመረ ይሄዳል ማለት ነው። ልክ የወር አበባ ማየት እንደጀመሩ ማደግ የጀመሩ እንቁላሎች በሁለተኛው ሳምንት አንዷ እንቁላል ማቹር ትሆናለች ማለት ነው። አንዷ እንቁላል እድገቷን ጨርሳ ማቹር ትሆናለች። ስለዚህ በሁለቱ አንድ ወይ በግራ ወይ በቀኝ እንቁልጤ ወይ በግራ ወይ በቀኝ ኦቫሪ ይቺ ያደገችው እንቁላል ትወጣለች ማለት ነው። ከየት ከእንቁልጤ ወደ ማህፀን ቱቦ ወይም ወደ ዩትራይን ቱብ ታልፋለች ማለት ነው። ሶ ይሄ የምትወጣበት ፕሮሰስ እንቁላል ወደዚህ ወጥታ ወደዚህ የምትወጣበት ፕሮሰስ ምን ይባላል? ኦቪዩሌሽን ይባላል። ኦቪዩሌሽን ሪሊዚንግ ኦፍ ኤግ ፍሮም ኦቫሪ ማለት ነው። ከኦቫሪ አደጋ እንቁላል ወደ ኦቫሪያን ቱብ ወደ ፋሎፒያን ቱብ ስትሄድ ኦቪዩሌሽን ይባላል። ይሄ ፕሮሰስ በሆርሞኖች ነው ኢንፍሉዌንስ የሚደረገው። አንደኛ እንቁላል ሲያድግ የሴት ሆርሞኖች ኢንቮልቭ ያደርጋሉ አይደል? ኤስትሮጅን እና ፕሮጀስትሮን አሉ። ዘን ለመውጣት ደግሞ እንቁላል ወደዚህ ለመውጣት ደግሞ አንድ ቬሪ ኢምፖርታንት ሆርሞን አለ። ማን ይባላል? ሊዩትናይዚንግ ሆርሞን ኤልኤች የሚባለው ሊዩትናይዚንግ ሆርሞን ከብሬን ወይም ከአንቴሪየር ፒቱታሪ ሪሊዝ የሚደረግ ሊዩትናይዚንግ ሆርሞን ዊች ኢዝ ኮልድ ኦቪዩሌሽን ሆርሞን ይባላል። ሶ ይሄ ሆርሞን እንቁላል እንድትወጣ ያደርጋል። ሌላ ደግሞ ይሄ ጣጣት የሚመስለው ፓርት ምን ይባላል? ይሄ ጣጣት የሚመስለው ፓርት ፊምብሪ ይባላል አይደል? ይሄ የፋሎፒያን ቲዩብ አራት ክፍሎች አሉት። ይሄ እንደምታውቁት የመጨረሻው ጣት የሚመስለው ፓርት ፊምብሪ፣ በዛ በኩል ልጻፍላችሁ። ይሄኛው ጣት የሚመስለው ፓርት ፊምብሪ ይባላል። ፊምብሪ ዘን እዛ ቀጥላለሁ። የመጀመሪያው ፓርት ደግሞ ኢንፈንዲቡለም ይባላል። ኢንፈንዲቡለም ዘን ይሄ ሰፊው ዘ ሎንገስት ኤንድ ዘ ዌይደስት ፓርት ኦፍ ፋሎፒያን ቲዩብ ኢዝ አምፑላ ይባላል። አምፑላ እና ይሄ ጠባቡ ፓርት ወደ ማህፀን ያለው ፓርት ደግሞ ኢስመስ ይባላል ማለት ነው። ስለዚህ ይሄ የፋሎፒያን ቲዩብ የሚባለው የማህፀን ቱቦ አራት ክፍሎች አሉት ማለት ነው። ሶ የመጀመሪያው ፊምብሬ ፊንገር ላይክ ስትራክቸር የሚባለው ምንድነው? ይሄንን እንቁልጤን ምን ያደርጋል በሁለተኛው ሳምንት በዚህ ሆርሞን ምክንያት በሊዩትናይዚንግ ሆርሞን ኢንፍሉዌንስ ምን ያደርጋል?
እንደዚህ በመዳበስ የደረሰችውን ማቸሮነቱን እንቁላል ምን ያረጋል ይወስዳል ማለት ነው። ተቀብሎ ይወስዳል ዘን እዚህ ጋር ይቀበላታል። ምክንያቱም እንቁላል ልክ እንደ ስፐርም ጅራት የላትም ወይም ደግሞ ቴል ፍላጀላ የላትም ራሷ መንቀሳቀስ ስለማትችል ይግድ ወይ ፊንገር ላይ ኤክስትራክተር ፊምብሪዮ ስለታለ ወይም ደግሞ ሲሊያል ሴሎች ካልሆኑ መንቀሳቀስ አትችልም ማለት ነው። ዘን ባይ ኤኒዌይ በ14ኛው ቀን እንቁላል እዚህ ጋር ወጣች ማለት ነው። እንቁላል እዚህ ጋር ወጣች ባይ ኦቪዩሌሽን ዘን ፊምብሪዮ ጋር ከደረሰች በኋላ እንቁላል ማክሲመም የምትሄደው ጉዞ እዚህ ድረስ ነው። እንግዲህ ቀደም እንዳየነው ይሄ ፊምብሪዮ ነው። እስከዚህ ድረስ ያለው ኢንፈንዲቡለም አምፑላ የሚባለው ፓርት ይሄ ነው። ዘ ዌይደስት ኤንድ ዘ ሎንግስት ፓርት ኦፍ ዩትራይን ቲዩብ አምፑላ ልጻፍላችሁ እዚህ ጋር ድጋሚ፣ ምክንያቱም ወሳኝ ቦታ ስለሆነ ማለት ነው። ሶ አምፑላ ማለት እንቁላል ማክሲመም የምትሄደው እስከየት ነው? እስከዚህ ነው ማለት ነው። አምፑላ የሚባለው ቦታ ድረስ እንቁላል የምትሄደው እስከ አምፑላ ድረስ ነው። ከዚህ ወደዛ አትሄድም። እርግዝና የሚፈጠረው የት ነው? አምፑላ ኦፍ ዩትራይን ቲዩብ ነው። ማህፀን ላይ አይደለም እርግዝና የሚፈጠረው። ሶ አምፑላ ኢት ዘ ሳይት ኦፍ ፈርቲላይዜሽን ሞስትሊ። በእርግጥ አብኖርማል የሆነ ፈርቲላይዜሽን ሳይት አለ፣ ያው ኤክቶፒክ ፕሬግናንሲ የሚባለው ከትክክለኛው ቦታ ውጭ እርግዝና ሲፈጠር ኤክቶፒክ ይባላል። አንዳንድ እዚህ ማህፀን ውስጥ ላይ ራሱ እንቁላል መውጣት በተለያዩ ምክንያቶች ካልወጣች ማህፀን እዚህ ድረስ ገብቶ እርግዝና የሚፈጠርበት ሲቹዌሽን አለ፣ በጣም ሬር ቢሆንም። አንዳንድ እዚህ ጠባብ ቦታ ላይ እርግዝና ሊፈጠር ይችላል። አንዳንድ እዚህ ውስጥ ላይ ሊሆን ይችላል። እዚህ ሰርቬክስ ድረስ መጥቶ እርግዝና የሚፈጠርበት ኬዝ አለ፣ ግን በጣም ሬር ነው። ግን ኖርማሊ ጤናማ የሆነ እርግዝና የሚፈጠረው ግን አምፑላ ኦፍ ዩትራይን ቲዩብ የሚባለው ፓርት ነው ማለት ነው። ሶ እንቁላል እዚህ ድረስ ከደረሰች ዘን ስፐርምስ ምን ያክል ጉዞ ነው የሚሄደው? ነው እስከዚህ ድረስ ስፐርም መምጣት አለበት ማለት ነው አይደል? የእርግዝና ቦታው እዚህ ነው ካልን ስፐርም እዚህ ድረስ መምጣት አለበት ማለት ነው። ሶ ከታች ከቫጂና በምናይበት ሰዓት፣ ከሴቷ ብልት ጀምረን በምናይበት ሰዓት ስፐርም ከዚህ ይመጣል፣ ወዴት ይሄዳል? ወደ ማህፀን ይገባል። በነገራችን ላይ ስንት ስፐርም ቁጥር ነው ወደ መጀመሪያ የሚመጣው? ባንድ ኢጃኩሌሽን አንዴ ሲረጭ ስንት ቁጥር ይመስላችኋል? እስኪ ገምቱ። ባንድ ኢጃኩሌሽን ስንት ስፐርም ኢጃኩሌት ይደረጋል? ከሁለት መቶ እስከ 500 ሚሊየን ስፐርም ሴልስ። ስለዚህ እነዚህ ከ200 እስከ 500 ሚሊየን ስፐርሞች ወደ ሴቷ ብልት ይገባሉ። ዘነዚህ እንደገቡ በኋላ መንገዱ አልጋ ባልጋ ይሆን ማለት ነው። አብዛኞቹ ይሞታሉ። አንደኛ ቫጂና ላይ አብዛኞቹ ይሞታሉ፣ ምክንያቱም የሴቷ ብልት በተፈጥሮ ምንድነው? አሲዳማ ነው። የአሲድ አብዛኞቹን ስፐርሞች ይገላቸዋል። ሁለተኛ ሰርቬክስ ወይም የማህፀን በር የሚባለው ብልትን አልፈው ወደ ማህፀን እንዳይገቡ ዝግ ነው፣ አብዛኛውን ጊዜ ዝግ ነው። እንደውም እንቁላል በምትወጣበት ጊዜ የሆርሞናል ኢንፍሉዌንስ ስላለ የማህፀን በር ምን ይሆናል? ስሊፐሪ ደግሞ በትንሹ ስፐርሞች እንዲያልፉ ያደርጋል ማለት ነው እንጂ ኖርማል ሲቹዌሽን ላይ ዝግ ነው። ስለዚህ ይህን ማለፍ ስለማይችሉ አብዛኞቹ እዚህ ጋር ማለፍ ስለማይችሉ አንደኛ ግራቪቲም ስላለ እዚህ ጋር ስለሚዘጋባቸው እዚህ ጋር ይሰበስባሉ፣ የቫጂና አሲዲቲ ይገላቸዋል ማለት ነው። አብዛኛው ሞርዛን ሀፍ እዚህ ይሞታል። ዘን የተወሰኑት ወደ አልፎ ይመጣል፣ ወደ ማህፀን ይገባሉ። ማህፀን ከገቡ በኋላ ግማሾቹ ወደ ግራ ግማሾቹ ደግሞ ወደ ቀኝ ፋሎፒያን ቱብ ይሄዳሉ፣ ወደ ሁለቱም አቅጣጫ ይሄዳሉ ማለት ነው። ስቲል ስፐርም ሴሎች ወይም የወንድ ልጅ የዘር ፍሬዎች ማህፀን ላይም እንዲሁ ሴፍ አይደለም ማለት ነው። ምንም እንኳ የማህፀን ኢንቫይሮንመንት አሲዲክ ባይሆንም ቤዛማ ነው፣ ሄልዚ ነው፣ ነገር ግን ከማህፀን ውስጥ ላይም የሴቷ ማህፀን እነዚህን የስፐርም ሴሎችን እንደ ፎሪን ቦዲ ስለምታያቸው የሴቷ የበሽታ የመከላከል አቅም ነጭ ደም ሴሎች እያንዳንዱን ስፐርሞች ይገሏቸዋል ማለት ነው፣ ይገሏቸዋል። ስለዚህ ከ200 ሚሊዮን በላይ ከወጣው ስፐርም እዚህ ድረስ የሚደርሱት እዚህ አካባቢ የሚደርሱ ስንት ናቸው? 200 እስከ 300 ቢሆን ኦር 100 ኦር 200 አካባቢ ስፐርሞች ይደርሳሉ። ከ200 ሚሊዮን 200 ዘንድ እዚህ ፋሎፒያን ቲዩብ በሚባለው ጋር ሲደርሱ እዚህ ጋር ሲደርሱ which is the safest place for sperms ይባላል። በነገራችን ላይ ስፐርሞች ይህን ሁሉ መንገድ እንዲጓዙ የሚያደርጋቸው ሶስት ምክንያት ነው። አንደኛ የስፐርም ቅርጽ ምን አይነት ነው? ጅራት ነገር አለው አይደለ? ቴል አላቸው። ይሄ ቴሉ ያግዛቸዋል ማለት ነው ስለሚንቀሳቀስ። አንደኛ ይሄ ሙቭመንት ያግዛቸዋል። አንደኛ ይሄ ነው፣ ይሄ አንድ ሙቭ ያግዛቸዋል። ሁለተኛ ደግሞ ለምሳሌ ማህፀን ላይ መሰል ስሙዝ መሰል አለ። ስለዚህ የሱ ኮንትራክትና ሪላክስ መሆን የማህፀን እንቅስቃሴም ስፐርሞችን እንዲቀሳቀሱ ያደርጋቸዋል። ሶስተኛው ደግሞ እንቁላል ሪሊዝ የሆነችው እንቁላል የምትረጨው ኬሚካል አለ። ልክ ይሄ ኬሚካል እንደ ሽቶ ስፐርሞችን ምን ያደርጋቸዋል? አትራክት ያደርጋቸዋል ማለት ነውና በዛ ምክንያት ይንቀሳቀሳሉ ማለት ነው። የተለያዩ ፋክተሮች እነዚህ ናቸው። ስለዚህ ወደ ሁለቱም አቅጣጫ ስፐርሞች ይሄዳሉ። ያው አብዛኛውን ጊዜ በአንዱ በኩል ኦቫሪ ነው እንቁላል ሪሊዝ የምትሆነው። ወደዛ የሄዱት ያው በዛ ይሞታሉ ማለት ነው። ወደዚህ የሚመጡት እንቁላል ወዳለችበት አቅጣጫ የምት ደግሞ እንቁላል ድረስ ይደርሳሉ ማለት ነው። ሶ እንቁላል ጋር ሲደርሱ መጠው ዙሪያዋን ይጣበቁባታል እንቁላል ጋር ዘን አሁን ላይ የምንደረስን ፈርቲላይዜሽን ወደሚለው እየተጠጋን ነው ማለት ነው። ምክንያቱም
ስፐርም መጣ እንቁላልም መጣች ሁለቱ እየተገናኙ ነው ማለት ነው። ሶ ስፐርም እዚህ ከደረሰ በኋላ እንዴት ነው ሰብሮ የሚገባው የሚለውን ደግሞ ሌላ ቤዚክ ሳይንስ ነግራችኋለሁ። ሶ ለምሳሌ እንቁላል እዚህ ጋር ልሳልላችሁ እዚህ ጋር ጀምረን እንድናየው ማለት ነው። እንቁላል እዚህ ጋር አለች። እንቁላል የራሷ የሆነ ሽፋን አላት ባይ ዘይ ፍሪሊ አይደለም የምትወጣው። እዚህ ጋር ያለችው እንቁላል ራሷ ከቦ የሚይዛት ሽፋን ሴሎች አላት። አንደኛ የመጀመሪያው ላይ ውስጥ ላይ ያለው which is called zona pellucida ይባላል። zona pellucida ባይ ዘይ ትክክለኛ ጤናማ የወር አበባ ሳይክል ምን ይመስላል የሚለው ቪዲዮ ላይ በደንብ ስለዚህ አውርቻለሁ። ዘን ሁለተኛው ደግሞ ኮሮና ራዲያታ ሁለተኛ ላይር ደግሞ አላት። ኮሮና ራዲያታ የሚባል ማለት ዘን ከእንቁላል ሽፋን ላይ እንግዲህ ምን አሉ ማለት ነው የስፐርምን የሚቀበሉ ሪሴፕተሮች አሉ። ስፐርም መጥቶ የሚጣበቅባቸው ሪሴፕተሮች አሉ እንቁላል ላይ ማለት ነው። ስለዚህ ስፐርም እየመጣ ከነዚህ ሪሴፕተሮች ላይ ይጣበቃል። ZP3 ሪሴፕተርስ ይባላሉ። ZP3 ሪሴፕተርስ ዘንቁላሎች እየመጡ ከነዛ ሪሴፕተሮች ይጣበቃሉ። እንግዲህ እንቁላልን እንዴት ታስቧታላችሁ መሰላችሁ? ትልቅ ቤት ሆኖ ብዙ በር ያለበት ማለት ነው። ብዙ በር ያለው ትልቅ ቤት ባንዱ በር ወይም ደግሞ አንዱ ከገባ ሁሉ በሮች ይቆለፋሉ ማለት ነው። አሁን አብዛኛው ብዙ ስፐርሞች መጥተው እንቁላል ጋር ቢጣበቁም አንዱ ሰብሮ ከገባ በኋላ ሁሉም በሮች ይዘጋሉና ሌሎቹ ስፐርሞች በሙሉ ይሞታሉ ማለት ነው። ሶ ስፐርም እዚህ ከደረሰ በኋላ ቀጥታ አይገባም። የሚያልፋቸው ስቴፖች ወይም ፕሮሰሶች አሉ። አንደኛ ሁለት ስቴፖች አሉ በዋነኝነት። ካፓሲቴሽን ይባላል። ካፓሲቴሽን ወይም ደግሞ ስፐርም ማቹሬሽን ይባላል። ካፓሲቴሽን ማለት ካፒቴት ሄድ ነው አለ። የስፐርም ጭንቅላት ላይ ያለው ግላይኮፕሮቲን የስፐርም ጭንቅላት ያለው ፓርት በሙሉ ይወገዳል ማለት ነው። ይወገድና የስፐርም ውስጥ ያለው ፓርት ኒውክሊየሱ ብቻ ነው ወደ ሴቷ እንቁላል የሚገባው። ስለዚህ ካፓሲቴሽን አንደኛ የዚህኛው ፓርት አክሮዞማል ፓርቱ የጭንቅላቱ ፓርት ይነሳል ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ አክሮዞማል ሪአክሽን ይባላል። አክሮዞማል ሪአክሽን አክሮዞማል ሪአክሽን ማለት የውጭኛውን ኮሮና ራዲያታን አልፎ ከዞና ጋር ሲገናኝ ከውስጠኛው የእንቁላል ከበር ጋር ሲገናኝ አክሮዞማል ሪአክሽን ቴክስ ፕሌስ ይደረጋል። እንግዲህ አክሮዞማል ሪአክሽን ማለት ስፐርም እንቁላልን ሽፋን በስቶ ለመግባት የሚያመነጫቸው ኬሚካሎች አሉ። ፕሮቲዮላይቲክ ኤንዛይምስ የሚባል ወደ 8 አካባቢ ኤንዛይሞች ለምሳሌ አክሮሲን የሚባል ኤንዛይም አለ። ኢስትሬዝ የሚባል ኤንዛይም አለ። ሂያሉሮኒዴዝ የሚባል ኤንዛይም አለ። ሌሎችም አሉ ማለት ነው። ልክ እነዚህ ኤንዛይሞች ካመረተ በኋላ የእንቁላልን ሽፋን በስቶ ይገባል ማለት ነው። ሁሉም ይሄን ፕሮሰስ ያደርጋሉ። ለስንት ሰዓት? ለሰባት ሰዓት ማለት ነው። ይሄ ፕሮሰስ ለማድረግ ሰባት ሰዓት ይጨርሳል። ሰባት ሰዓት 7 hours ስፐርም እዚህ እስከዚህ ለመድረስ ምን ያክል ደቂቃ የሚጨርስበት ይመስላችኋል? ለዚህ ኤዱኬሽናል የዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ለሌሎችም ይደርስ ዘንድ ሼር ማድረግ አትርሱ። ላይክ ኮሜንት ማድረግ እንዳይረሳ። አመሰግናለሁ። በጣም ፈጣን ስፐርም ዊዝን ሰከንድስ ሊደርስ ይችላል ማለት አንዳንድ ደግሞ እስከ ቀናቶች ምክንያቱም ከሴቷ ሪፕሮዳክቲቭ ኦርጋን ላይ ከ3 ቀን እስከ 5 ቀን ስፐርም ሊቆይ ይችላል። ከ3 ቀን እስከ 5 ቀን ስለየትኛውም ሰዓት ይድረስ 7 hours 7 ሰዓታትን እነዚህን ፕሮሰሶች ካፓሲቴሽን እና አክሮዞማል ሪአክሽን ሲያደርግ ስፐርምን በስቶ እንቁላልን በስቶ ለመግባት 7 ሰዓታትን ይጨርሳል ማለት ነው። ስፐርም ማቹር ሲሆን ጨርሶ ሲገባ ማለት ነው። በነገራችን ላይ ሙሉ ከነጅራቱ ከነቦዲው አይደለም የሚገባው ስፐርም። የስፐርም የውስጠኛው ኒውክሊየር ፓርቷ ኒውክሊየስ ፓርቱ ብቻ ነው ወደ እንቁላል የሚገባው ማለት ነው። ዘን በዛ መልኩ አንድ እንቁላል ከገባ ሌሎች በሙሉ በሩ ይዘጋባቸዋል ማለት ነው። ኬሚካል ሪአክሽን አለ፣ በዛ ይዘጋል። ዘን ሌሎቹ በሙሉ ይሞታሉ። አንድ ስፐርም ከገባ በኋላ ምን ተፈጠረ ማለት ነው? ፈርቲላይዜሽን ቴክስ ፕሌስ ተደረገ ማለት ነው። እንቁላልና ስፐርም ሲገናኙ ፈርቲላይዜሽን ቴክስ ፕሌስ ተደረገ ይባላል። ውጤቱ ምንድነው? ዛይጎት። ፈርቲላይዜሽን ሲደረግ ስፐርም ፕላስ አይደል? ፈርቲላይዜሽን ማለት ስፐርም ፕላስ ኤግ እኩል ነው ዛይጎት ይባላል። ዛይጎት ማለት ኤ ሲንግል ሴል ኤምብሪዮ ማለት ነው። እንቁላልና ስፐርም እንደተገናኙ መጀመሪያ የሚፈጠረው ሰው አንድ ሴል ብቻ ነው። ከአንድ ሴል ተነስተን ነው ሙሉ ሰውነታችን የሚሰራውና ያቺ ሲንግል ሴል which is called ዛይጎት ትባላለች። ስፐርምና ኤግ ሲገናኙ የምትፈጠረው ፕሮሰሱ which is called ፈርቲላይዜሽን ይባላል። ሌላ በጣም ቤዚክ ኮንሰፕት፣ በፈርቲላይዜሽን ጊዜ ምንድነው የሚካሄደው? what things will be happen after all fertilization? በጣም ቤዚክ የሆነ ኮንሰፕት ነው። አንደኛ እንቁላል ከዚህ ስትወጣ ማቹር ሆና ስትወጣ ሙሉ ማቹሬሽኗን አልጨረሰችም። ፕሮፌዝ ስቴት ኦፍ ሜዮሲስ 2 ላይ ነው የምታቆመውና ማቹሬሽኗን ስለማትጨርስ ልክ ስፐርም ሲገባ አንደኛ ምንድነው ማቹሬሽኗን ትጨርሳለች። አንደኛው ይሄ ነው። ኤግ ማቹሬሽን ያልቃል።
ሁለተኛ ሃፕሎይድ የነበረው ክሮሞዞም 23 ክሮሞዞም የነበረው ወደ 46 ክሮሞዞም ይሆናል። በነገራችን ላይ እንቁላልና ስፐርም ሲመረቱ ምንድነው ሜዮሲስ አይደለ ሃፕሎይድ ነው። 23 ክሮሞዞም ነው ያላቸው 23 ማለት ያ ማለት 22ቱ ቦዲን የሚሰራው ቦዲ ክሮሞዞሞች ናቸው። አንዱ ደግሞ XX ክሮሞዞም ሴት እንቁላል ላይ ሁሌም X ነው ያለው። ስፐርም ግን ወይ X ስፐርሞች አሉ ወይም ደግሞ Y ስፐርሞች አሉ። ስለዚህ 23 ክሮሞዞም ሲገናኝ ምን ይሆናል? ዳይፕሎይድ የሆነ ኖርማል ሴል ትሆናለች። ሁለተኛው ፈርቲላይዜሽን ላይ የሚካሄደው የመጀመሪያውን በያቻሉ እንቁላል ማቹሬሽኑን ተጨርሳለች። ሁለተኛው ክሮሞዞሙ ደብል ይሆናል፣ ዳይፕሎይድ የሆነ ክሮሞዞም ይፈጠራል። ሶስተኛው የሚፈጠረው ህፃን ጾታው ይታወቃል። ምክንያቱም የሚሰብረው ስፐርሙን የመጣው እንቁላልን የሰበረው ስፐርም ኤክስ ክሮሞዞም ካለው ኤክስ ስፐርም ከሆነ ኤክስ እና ኤክስ ሴት ልጅ ይፈጠራል ማለት ነው። የመጣውና እንቁላልን የሰበረው ስፐርም ዋይ ክሮሞዞም ከሆነ ያለው ደግሞ ኤክስ እና ዋይ ከሆነ ምንድነው ጾታው ዋይ ወንድ ነው የሚሆነው። ስለዚህ ወንድና ሴት መሆኑ ይታወቃል ማለት ነው። ወደዚህ ለመምጣት በፍጥነት ደረጃ ሲወዳደር ዋይ ክሮሞዞሞች ፈጣን ናቸው ይባላል። ፈጣን ናቸው ወይ ደግሞ በፍጥነት ስፐርም ጋር ይደርሳሉ፣ ነገር ግን እድሜያቸው አጭር ነው። በፍጥነት ካልመጡ ይሞታሉ። ሴት ክሮሞዞሞች ግን ይቆያሉ። ኤክስ ክሮሞዞሞች ስሎ ሞሽን አላቸው፣ ነገር ግን ቀስ ብለው የመድረስ እድል አላቸው ማለት ነው። ስለዚህ ለዛ ነው ይሄ ፐርፌክትሊ ኦቪዩሌሽን በ14ኛው ቀን ግንኙነት የሚያደርጉት ሴቶች ወንድ የመውለድ እድላቸው ከፍተኛ ነው ይባላል። ምክንያቱም እንቁላል ሬዲ ሆና ከተጠበቀች ፈጥኖ የሚደርሱት አብዛኛውን ጊዜ ዋይ ስለሆኑ ወንድ ይወለዳል የሚል ሪሰርች አለ። ያን ያክል ብዙ አልተጠናበትም ወይም ደግሞ ሰርቴኒቱ አይታወቅም፣ ግን እንደዛ ይባላል። ዋይ ክሮሞዞሞች ፈጣን ናቸው፣ ኤክስ ክሮሞዞሞች ደግሞ ስሎው እና ሎንግ ሊቭ ናቸው ይባላል ማለት ነው። ስለዚህ ፈርቲላይዜሽን ላይ ሶስተኛው ምን ሆነ ማለት ነው? የሰውየው ጾታ የህፃኑ ጾታ ይታወቃል ነው። የምትፈጠረው ሴል ደግሞ በጣም ፈጣን የሆነ በፍጥነት ሴሎች የሚራቡባት ሴል ናት የምትፈጠር ማለት ነው። ዘንድ እንግዲህ አንዱ ስፐርም እና አንዱ እንቁላል ከተገናኙ በኋላ ምን ይሆናል ማለት ነው? በጣም አክቲቭ የሆነች አንድ ሲንግል ሴል ትፈጠራለች which is called zygote ትባላለች ማለት ነው። which is called zygote የመጀመሪያዋ ጽንስ ዛይጎት ትባላለች። በጣም ማቹር የሆነ በጣም አክቲቭ የሆነ ሴል ነች እዚህ ጋር የምትፈጠረው ነች ማለት ነው። ዘንድ ምንድነው የሚደረገው? በ24 ሰዓት ውስጥ በበነጋው ከአንድ ቀን በኋላ ይቺ ሴል ወደ ሁለት ትከፈላለች፣ ሁለት ትሆናለች ማለት ነው። ሁለት ሴል ትሆናለች በ24 ሰዓት ውስጥ ወደ ሁለት ሴል ትከፈላለች ማለት ነው። ዘን ኤጌን በሁለተኛው ቀን እንግዲህ 24 አወርስ በሁለተኛው ቀን ይሄ ሴል ወደ ስንት ይከፈላል? ወደ አራት ሴሎች በማይቶቲክ ሴል ዲቪዥን በፍጥነት እየተራቡ ይሄዳሉ ማለት ነው። ፎር ሴል ኤምብሪዮ ትደርሳለች ማለት ነው። ፎር ሴልስ በስንት ቀን? በሁለት ቀን ማለት ነው። በሁለት ቀኖች ወደ ፎር ሴል ኤምብሪዮስ። ኤጌን በሶስተኛው ቀን በፍጥነት ሴሎች እየተራቡ ወደ 8 ሴል ታድጋለች። ወደ 8 ሴል በሶስተኛው ቀን 8 ሴል በሶስተኛው ቀን 8 ሴል ኤምብሪዮ 8 ሴሎች ያሏት ጽንስ ማለት ነው። ያው ሴሎች አይደሉ የሚሰሩት ያል ነው። ዘን ኤጌን በአራተኛው ቀን ወደ ስንት ይቀየራል? ወደ 16 ሴል ማለት ነው። 16 ሴል 16 ወደ ሆነ ሴል ትቀየራለች። 16 ሴል በስንተኛው ቀን? 16 ሴል በአራተኛው ቀን። ሰምታይምስ ከአራተኛው እስከ አምስተኛው ቀን ከሶስተኛው እስከ አራተኛው ቀን ይሏቸዋል። ያው ኤግዛክትሊ ስለማይታወቅ ማለት ነው፣ ግን አፕሮክሲሜት ስናደርገው ግን በእያንዳንዱ ቀን ነው እንደዛ የሚሆኑት ማለት ነው። እየተራቡ የሚሄዱ ሴሎች ሁለት ሁለት እየሆኑ የሚሄዱት ማለት ነው። ይቺ 16 ሴል የደረሱት 16 ሴል የደረሰው ኤምብሮ ስሙ ምን ይባላል? ሞሩላ ይባላል ማለት ነው። ይቺኛዋ ሞሩላ 16 ሴል የደረሰው ኤምብሪዮ ሞሉራ ማለት ትርጉሙ ማልበሪ ወይም ደግሞ እንጆሪ የሚመስል ቅርጽ ማለት ነው። ሴሎቹ እንደምታያቸው ክብ ስለሚሰሩ which is called ማልበሪ ላይክ ስትራክቸር which is called ሞሩላ ይባላሉ 16 ሴል ሲደርሱ ማለት ነው። ኤንድ ጌን ወደ 32ኛው ሴል ሲያድጉ ወደ 32ኛው ጋር ሲደርሱ በስንተኛው ቀን? በአምስተኛው ቀን 5 days 32 ሴል ይደርሳሉ ማለት ነው። 32 ሴል ዘን እነዚህ 32 ሴሎች which is called ብላስቶሲስትስ ይባላሉ። ብላስቶሲስት 32 ሴል ሲደርስ which is called ብላስቶሲስትስ ይባላሉ። አንዳንዴ ከሞሩላ ወደ ብላስቶሲስት የሚቀየርበት ፕሮሰስ which is called ብላስቱሌሽን ይባላል። ይሄኛው ወደዚህኛው ያለው ፕሮሰስ which is called ብላስቱሌሽን፣ ያው ብላስቶሲስት ስለሚባሉ
ብላስቱሌሽን ብለን ልንጠራው እንችላለን ማለት ነው። ይሄ ሙሉ ፕሮሰስ እዚህ ጋር እስከመጣውት ሙሉ የመጣንበት ፕሮሰስ ወደ ታች ያለ የመባዛት ሴሎች የሚባዙበት ፕሮሰስ which is called cleavage ይባላል። cleavage cleavage ይሄ ሴሎች የሚባዙበት አንድ ሴል ሁለት ሴል ሶስት አራት ሴል ይያሉ የሚሄድበት ፕሮሰስ which is called cleavage ይባላል ማለት ነው። የመጨረሻው ብላስቶሲስትስ የ32 ሴል ሳይዝ ሲደርሱ ብላስቶሲስትስ ይባላሉ ማለት ነው። ዘን እነዚህ ብላስቶሲስት እንደምታዩት እንደዚህ ክብ የሆነው ፓርት ቆርጣችሁ በመታዩበት ሰዓት እንደዚህ ቆርጣችሁ በመታዩበት ሰዓት ውስጣቸው ፍሉድ ፊልድ የሆነ ስትራክቸር ታገኙበታላችሁና ቆርጠን በመናይበት ሰዓት ምንድነው የሚሆነው? ልክ እንደዚህ ግማሹ በሴል የተሞላ ነው፣ ይሄ ሴሉ ነው። ኤንድ ግማሹ ደግሞ ፍሪ የሆነ ስፔስ ውሃ የተሞላበት ስፔስ ታገኛላችሁና ይሄ ስትራክቸር ነው ማለት ነው ብላስቶሲስት የሚባለው። እንደዚህ አይነቱ ሴል ብላስቶሲስት። ዘን ሴሎቹ ወደ ሁለት ግሩፕ ይከፈላሉ። አንደኛ ዙሪያውን የሚሰሩ ሴሎች አሉ። ዙሪያውን የሚሰሩ ሴሎች እነዚህ ሴሎች ምን ይባላሉ? ትሮፎፕላስት ትሮፎ ኦር ትሮፖፕላስትስ ይባላሉ። ብላስት ትሮፖፕላስትስ ይባላሉ። መሃል ላይ ያለው ዋናው ሴል ደግሞ which is called embryo blastስ ጽንሱ ወይም ደግሞ ልጅ የሚሆነው ፓርት ማለት embryo blast። ቃላቶች ራስ ትርጉማቸው ይገልጻላችኋል። embryo ማለት ጽንስ ወይም ሺል ማለት ነው። blast ማለት forming ጽንሱን የሚሰሩ ሴሎች ማለት ነው። trophoblast ማለት trophó ማለት nutrition የሚመግብ feed የሚያደርግ ማለት ነው። blast ደግሞ forming ነው፣ ለወደፊት ለህፃኑ ምግብ የሚሰጥ። ወደ ማህፀን ከሄደ በኋላ ከእናትየው ማህፀን ግድግዳ ጋር በመጣበቅ placenta ወይም ደግሞ እትብት የሚባለውን የሚሰሩ ሴሎች trophoblasts ይባላሉ። ጽንሱን የሚሰሩ ሴሎች ደግሞ embryoblasts ይባላሉ ማለት ነው። ዘን አሁን አምስተኛው ይሄ ስድስተኛው ቀን ላይ ነው እንደዚህ የሚካሄዱት ማለት እነዚህ ነገሮች ስድስተኛው ቀን ይካሄዳሉ። ይሄ ነገር እየተካሄደ ሴሎች እየበዙ ይቺ ኤግ ወይም የተፈጠረው ጽንስ ወደ የት ይንቀሳቀሳል? ወደ ማህፀን ማለት ነው። ወደ ማህፀን እየተጓዘ ይሄዳል ማለት ነው። በስድስተኛው ቀን ማህፀን ጋር ይደርሳል። ዘን ማህፀን ጋር ከደረሰ በኋላ ጽንሱ ምን ይደረጋል? ማህፀን ግድግዳ ጋር ይጣበቃል ማለት ነው። ማህፀን ግድግዳ ጋር ይጣበቃል። ኢምብሪዮ ወይም ብላስቶሲስት ያልነው አሁን ብላስቶሲስት ያልናቸው ሴሎች which is called መጥቶ ማህፀን ግድግዳ ጋር ይጣበቃል። ይሄ ማህፀን ጋር ጽንሱ ከሳምንት በኋላ ወይም ደግሞ ከስድስት ቀን በኋላ ማህፀን ጋር መጥቶ ሲጣበቅ ይሄ ፕሮሰስ ማህፀን ጋር የመጣበቁ ፕሮሰስ which is called implantation ይባላል። implant ማለት ምንድነው? አትክልት መትከል አይደል? መትከል የሆነ ነገር መጣበቅ መጽደቅ that is called implantation ይባላል። ስለዚህ the attachment of embryo within the endometrial wall of uterus this procedure is called implantation እንለዋለን ማለት ነው። ስለዚህ በመጀመሪያው ሳምንት የሚካሄዱት እነዚህ ናቸው ማለት ነው። በመጀመሪያው ሳምንት በዚህ መልኩ ጽንስ ይፈጠራል። ዘን በእያንዳንዱ ቀን ያቺ የተፈጠረቻት ሲንግል ሴል ሴሎች እየተባዙ ባለ 3 ሴል፣ ባለ 2 ሴል፣ ባለ 4 ሴል፣ ባለ 8፣ ባለ 16፣ ባለ 32 ሴል ዘን ብላስቶሲስት ከደረሰች በኋላ ወደ ማህፀን ትመጣለች ማለት ነው። ስለዚህ ዊክ 1 ላይ የሚካሄዱት ዋና ኮንሰፕቶች እነዚህ ናቸው። ስለዚህ ቀጣይ ደግሞ ዊክ 2 በሁለተኛው ሳምንት እንዴት ማህፀን ጋር ተጣብቆ ቀጣይ ስቴፖች ምን ይመስላሉ? ኤምብሪዮ ጽንሱ እንዴት ነው የሚያድገው? ዲስኮች እንዴት ነው የሚወጡት? ባይላሚናር ዲስክ፣ ትራይላሚናር ኦርጋኖች እያልን እስከ መጨረሻው ድረስ እናያለን ማለት ነው። የመጀመሪያው ዊክ 1 ኦፍ ኤምብሪዮሎጂ በመጀመሪያው ሳምንት የሚካሄዱት ግን ሲምፕሊ በቀላሉ ይሄን ይመስላሉ ማለት ነው። በዚህ ዙሪያ በዛሬ ባየናት ዙሪያ ጥያቄ ካላችሁ ኮሜንት ላይ ተጨማሪ እኔ የዘለልኩት ነገር ካለ ያው በቃል እየስለሆን እያስተመርካሉት የዘለልኩት ነገር ካለ ደግሞ ኮሜንት ላይ ጻፉልን። ይሄንን ዘላል ዩኒቨርሲቲ የምትጨምሩት ነገር ካለ ኮሜንት ላይ ጻፉልኝ። ጥያቄም ሳወራ ያልገባችሁ ካለ እንደዚህ ኮሜንት ላይ ብትጠይቁልኝ እመልስላችኋለሁ ማለት ነው። ይሄን ነገር ሌሎች ተማሪዎች ሌሎች ልጆች ጋር እንዲደርስ ሼር ማድረግ አትርሱ። ሰብስክራይብ ያላደረጋችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ ከዚህ በሚቀጥለው ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።